ለሳምንታት የዘለቀ ግለሰብ ጋር ቆይታ አድርጋለች ክራስ አንደበት እንከታተል تمي إيساس كاشل برال إيساس أدفرتايزنج بالبيتنا إيساس أدفرتايزنج فونديشن يميل مسراتنا سراس كاشني كاربا بلاي سووش يميونو ناتو تسعنات أباتوش دكاموش إن ردالن ردالو أستمرالو سو إينا غر أسراسوست أسرارات تامت درسو نوتال جن أنت باتنورن كوان بيوت ይሄ ነገር እኮ እንደ ተቋም ሆኖ ልጆች የልጅ ልጆች ሊያስቀጥሉት ይገባል አንሌስ ዝም ብሎ ግን የምታደርገው ነገር ግን ዝም ብሎ ነው የሆነ ቦታ ላይ ፌል ሊያደርግ ይችላል ስለዚህ ነገሩ በጣም እስከመጨረሻው ኮንቲኒቲ እንዲኖረው ዘለቄታ እንዲኖረው ለምንድን ነው እንደ ተቋም በሰርቲፊኬት ፋውንዴሽን ተብሎ ለምን አይመሰረትም የሚል ነገር ብዙ ሰዎች ሰጀስት አረጉ በጎነት ከትምርት ቤት ውስጥ ነው የሚለመደው የታመሙ መርዳት የተቸገሩ የምስኪን ልጆችን ልብሰሽን አንስተሽ መስጠት መሳቃ ማካፈል እነዚህ ነገሮች በትምርት ቤት ነው ያደጉ የታነጹ መጥተው ከዛ ደግሞ እንደዚሁ አድገን ደግሞ በስራው ዓለም سنቀላቀል እያደገ ነው የሚሄደው ሰው መሆን ደሞ ማለት ምንድነው በጎነት ነው መስጠት ነው መትረፍ ነው ማድረግ ነው ሰው ማህበራዊ ግዴታውን ሳይወጣ ለሀገር ሳይወጣ ለሰው ሳይተርፍ እንደው ነው ለሚስቱና ለልጆቹ ለዘመድ አዝማዱ እንደው ለዘሩ ብቻ ተርፎ ነው መሞት ያለበት ወይስ ለሁሉም የሰው ልጆች በዘር በቀለም በሃይማኖት በብሔር ሳይለይ አቅፎ መርዳት ነው ያለበት በጎነት ካሜራ ይፈልግ ከዚች ሀገር ላይኛ ብዙ አግኝተናል ብዙ ተጠቅመናል ምንም ለዚች ሀገር ብናደርግ ያለንንም ብንሰጥ ልንቀረጽ አይገባም እና ሊስተካከል ይገባል መረዳዳት ገንዘብ ብቻ አንስቶ መስጠት አይደለም የሥራ ባህልን ማስተማር ሙያ ማስተማር ተግባባን እኛ አሁን ብረታ ብረት ውስጥ እንከታለን በያጅ እናረጋለን ኤሌክትሪሻን እናረጋለን ወረቀት አታሚ እናረጋለን ዲጂታል ማሽን ላይ አታሚ እናረጋለን ሲኤንሲ የሚሰሩ ሌዘር ላይ የሚሰሩ እድሉን ስንሰጣቸው የኡነት በጣም ምን ከሰው ቤት ሰራተኛ ወጥቼ ትልቅ ማሽን ኦፕሬተር ያደረኳቸው ብዙ ሴቶች አሉ። በጣም ይችላሉ። ግን ባለቤቶች፣ ባለሀብቶች፣ ነጋዴዎች እድሉን ልንሰጥ ይገባል።